በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የዘመናት አባት እናከብረሃለን፣ ከፍ እናደርግሃለን። በእድሜያችን ላይ የዚህ ምሽት እድሜ ስለጨመርክልን፣ በበጎነት ስለመራሃን፣ ስለጠበከን፣ ስለመገብከን እግዚአብሔር ሆይ እናመሰግንሃለን። አባት ሆይ በማይለወጥ ፍቅርህ እንደገና ስለጠራህን እናመሰግንሃለን። እግዚአብሔር አባት ሆይ በፊትህ በብዙ በደልና ኃጢአት አልፈናል። ጌታ ሆይ በዚህ ሁሉ ይቅርታን አድርገህ ጌታ እግዚአብሔር ሆይ ከሚወረወረው ነገር ሁሉ አባት ሆይ በደምህ ሸፍነህ ለዚህ ሰዓት ስላደረስከን እናመሰግንሃለን። እግዚአብሔር ሆይ ወደፊትህ ቀርበናል። ባሪያዎችህን ባርከን በቃልህ ጌታ እግዚአብሔር ሆይ ወደ አንተ እንድንቀርብ እርዳን። ቃልህ በመካከላችን ይለቀቅ። እግዚአብሔር ሆይ የምናስተውልበትን መንፈስ ጌታ እግዚአብሔር ሆይ በውስጣችን በኃይል እንዲሰራ ጌታ እግዚአብሔር ሆይ ይህንን ጊዜና ይህንን ሰዓት ተረከን። አምላክና አባት ሆይ አስተምረን፣ ገስጸን፣ ወደ እውነት ምራን፣ አቅጣጫን አሳየን። ጌታ እግዚአብሔር ሆይ አንተ ስታስተምረን፣ አንተ ስትመራን፣ አንተ እውነትን ስትነግረን ብቻ እናርፋለን። ብዙዎች በእውቀት ነገሩን፣ ብዙዎች ጌታ እግዚአብሔር ሆይ ከራሳቸው ነገሩን። ከራስህ የምትነግረው አንተ ጌታ ሆይ የምታጸና ነህና፣ አባት ሆይ የሚያጸናው ቃልህ በመካከላችን ይለቀቅ። ባሪያዎችህ እንድናስተውልም ደግሞ እርዳን። ስለምታደርግልን ሁሉ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ በምትወደው ልጅ በጌታችን በኢየሱስ ክርስቶስ። በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። የዛሬውን ትምህርታችንን እንቀጥላለን። ከዛው ነው የምንቀጥለው። ባለፈው ያው እህታችንም እንደተናገረችው ሁለተኛውን ክፍል ነው እያየን ያለ ነው። ለምን ይመራናል ብለን ከዚህ በፊት ጥያቄዎች ተነስተው ሪዝናችን ኮሚትድ እንደሚያደርግን የሪዝናችን ክብደት እንዴት ትጉ ሊያደርገን እንደሚችል አይተናል። በዛ ውስጥ ደግሞ የእግዚአብሔር ምሪት ምን ይመስላል፣ እንዴት ይመራናል፣ በምን አይነት መንገድ ሊመራን ይችላል እግዚአብሔር የሚለውን ነው እያየን ያለነው እና በምን አይነት መንገድ ይመራናል የሚለውን ሀሳብ ባለፈው እየገለጥን መተናል። እግዚአብሔር ሲመራን የራሱ የሆነ መንገድ አለው፣ የራሱ የሆነ ወይ አለው። ያም መንገድ ክርስቶስ ነው ብለን ተነጋግረናል። ክርስቶስ ባስቀመጠው መንገድ፣ በእርሱ መንገድ ካልሆነ በየትኛው መንገድ ሰው ወደ እግዚአብሔር ሊመጣ ወደ መንግስቱ ሊመጣ እግዚአብሔር ወዳዘጋጀው ነገር ሊመጣ አይችልም። ምክንያቱም የሰው ማንነቱ ሁሉ በኃጢአት ተደፍኖ ተሸፍኖ ባለበት ጊዜ ነው ክርስቶስ ወደ ሕይወትነት ሊለውጠው ወደ ሕይወት ሊያመጣው አዲስ ሰው ሊያደርገው እንደገና እግዚአብሔር በክርስቶስ ኢየሱስ ፈጠረን አይደል የሚለው፣ እንደገና ተሰራን፣ እንደገና ተፈጠርን። ስለዚህ ክርስቶስ እንደገና የፈጠረበት መንገድ ብቻ ነው ሰዎች ለዘላለም ከእግዚአብሔር ጋር የሚመጡበት የሚኖሩበት መንገድ ማለት ነው። ያ ህይወት ነው። አለበለዚያማ ክርስቶስ መድከሙ ከንቱ ነው፣ መሞቱ ከንቱ ነው፣ በመስቀል ላይ መዋሉ ከንቱ ነው ማለት ነው። ስለዚህ እግዚአብሔር አስቀድሞ የነበረውን መንገድ ተወና አሁን በክርስቶስ መንገድነት እንድንቀርብ እሱ ጋር። ይሄ ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አቅጣጫውን በትክክል አሳይቶ መንገዱን አሳይቶ ካለመኖር ወደ መኖር አምጥቶ አዲስ ሰዎች አድርጎ ምሪትን ሰጥቶ አቅጣጫን አሳይቶ ነው ክርስቶስ ሄዶ መንፈስ ቅዱስን ልኮልን ያም ምሪት መንፈስ ቅዱስ ቀጥሎታል። መንፈስ ቅዱስ መጥቶ ሌላ ነገር አይደለም የሰራው፣ ያንኑ ክርስቶስ የጀመረውን ስራ ነው እየሰራ ያለው። መንፈስ ቅዱስ ማቀጣጠል ነው እየሰራ ነው ያለው። ስለዚህም ከዚህ መንገድ ውጭ የሚመጡትን አብ አያውቃቸው፣ እግዚአብሔር አያውቃቸውም። ለምን? አዲስ ፍጥረት የሆኑት በክርስቶስ ዘላለማዊ ህይወት ወይም ደግሞ በዚህ መንገድ ስለሆነ ማለት ነው። ይሄ የትኛውም ክርስቲያን የሚረዳውና የሚያውቀው ነገር መሆን አለበት፣ ክርስቲያን ነኝ የሚል ሁሉ ማለት ነው። ምክንያቱም ክርስቲያን ክርስቲያን የሆነው በክርስቶስ ስለሆነ ማለት ነው። የክርስቲያን ስሙነቱን የያዘው በክርስቶስ በሆነ አዲስ ህይወትና አዲስ ኑሮ ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ
መንገዱን ሲያሳየን ምን አይነት መንገድ ነው የተጓዘው? እንዴት ነው አብን ያስደሰተበት መንገድ? እንዴት ለአብ ልዩ ሽታ የሆነበት መንገድ? መልካም ሽታ የሆነበት መንገድ? እግዚአብሔር አብን ያረካበት መንገድ ምንድን ነው ወደሚለው ነገር ጋር ስንመጣ በክርስቶስ ያለው መንገድ ስሙዝ ነው? እንደገና ሸካራም ለስላሳም ነው? ሸካራም። ስለዚህ ክርስቶስን መከተል ነገሩ ስሙዝ ሆኖ የምንከተልበት ነገር አይደለም። የተለሳለሰ የተደላደለ መንገድ ነው ማለት አይደለም በክርስቶስ መጓዝ ማለት። ምክንያቱም ምሳሌን ትቶላችሁ ስለ እናንተ መከራን ተቀብሏል የሚለው ሐሳብ አሻግሮ ያየልንን ቦታ እንድንወርስ የተከፈለ ነገር አለ። ስለዚህ ያንን ነገር እንድንወርስ ከእርሱ ጋር ሞተናል እኛ። አሁን ከእርሱ ጋር ለሞትን እኛ በስጋችን በሚመጡ ፈተናዎች የሚመጡ ችግሮች አሉ። አሁን በእግዚአብሔር መንገድ መጓዝ ወይም ደግሞ እርሱ ባዘዘን መንገድ ላይ መጓዝ ወይም ደግሞ ይሄንን ሐሳብ መረዳት የሚቻለው በመንፈሳዊነት ብቻ ነው። በስጋዊነት ይሄንን ሐሳብ መረዳት አይቻልም፣ በዚህ መንገድ መጓዝ አይቻልም። ለዚህ ነው ትምህርቴን ስጀምር የስጋ የነፍስና የመንፈስን ሐሳብ መጀመሪያ ማስቀመጥ የነበረብኝ። መንፈሳዊ መሆን ይገባል። መንፈሳዊ መሆን እግዚአብሔር እንዴት እንደሚመራን እንድንረዳ ያደርገዋል። ምን ማለት ነው ይሄ? እግዚአብሔር ስለመራን ወይም የእግዚአብሔርን ዱካ ስለተከተልን ብቻ ነገሮች ለስላሳ ናቸው ማለት አይደለም። ምክንያቱም እግዚአብሔር በሸካራም በለስላሳም በጠማማም ቀጥ ባለም ሊመራ ይችላል። ስለዚህ ይሄ መንገድ በክርስቶስ ያለው መንገድ የተስተካከለ መንገድ ነው ማለት አይደለም። ነገር ግን መንገዱ ሸካራም ይሁን ለስላሳም ይሁን የሚያደርስበት ግን የዘላለም ረፍት ያለበት ነው። ስለዚህ ትዝ ይላችሁ እንደሆነ መዝሙረኛው ዳዊት በመዝሙር 23 ላይ ዛሬ ብዙ ጥቅሶችን እናያለን። ታግዙኛላችሁ ጥቅሶችን ከወዲሁ ሰጣችሁና እያዘጋጃችሁ ቶሎ ቶሎ እንድናነባቸው ቢሆን በጣም ጥሩ ነው። ምክንያቱም ለዲስከሽን የሚሆን ጥያቄዎች አሉ ከዚህ ከትምህርት ውስጥ የማወጣው። የሚቀጥለው ሳምንት የዲስከሽን ፕሮግራማችን ነው። የምጠይቀው ጥያቄ አለ መጨረሻ ላይ በዚሁ ካስተማርኩት ትምህርት ውስጥ ነው። ምክንያቱም አብረን እንድንጓዝ ስለፈለኩ ነው። መዝሙረኛ ዳዊት እግዚአብሔር እረኛዬ ነው የሚለው ፓርት ታውቁታላችሁ ሁላችሁም። መዝሙር 23 የምታውቁት ነው ሁላችን። እሱን እናወጣለን ከዛ በኋላ መዝሙር 50 አንድ ሰው፣ መዝሙር 32 ሌላ ሰው ታወጡልኛላችሁ። እግዚአብሔር እረኛዬ የሚያሳጣኝ ለመለመ መስክ ያሳድረኛል፣ በሐዘን ይመራኛል። ነፍሴን መለሳት ስለስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። ኦኬ፣ ቃልዎት ያሰማልን እግዚአብሔር ይስጥልን። እዚህ ጋር ተመልከቱት። እዛ ዮሐንስ ወንጌል ምዕራፍ 10 ላይ ከዚህ በፊት የተነጋገርነው ነገር አለ አይደል? በጎቼ ድምጼን ይሰሙታል፣ ይከተሉኛል። ሌላ ድምጽ አይሰማቸውም፣ ያ ድምጽ ነው የሚሰማቸው። ምክንያቱም ያንን ድምጽ ተለማምደውታል። የእረኛውን ድምጽ የእረኛችንን ድምጽ መለማመድ አለብን። የእርሱ ድምጽ ያልመሰለ ነገር አለ በዘመናችን የሚመጣ የእሱ ድምጽ ያልሆነ የእርሱን ድምፅ ያልመሰለ ነገር አለ። ስለዚህ በጎቼ ድምፄን ይሰሙታል ይከተሉኛል ካለ ለዘላለም እረኛ የሆነው የበጎች የዘላለም እረኛ የሆነው ጌታ ለዘላለም የሚመራ ወደ ዘላለም እረፍት የሚወስድ ስለሆነ ዳዊት የእረኝነትን ሐሳብ የእረኝነትን ምንነት ጠንቅቆ ያውቃል። ስለዚህ ምን አለ? እግዚአብሔር ምን ነው አለ? እረኛዬ ነው አለ። እረኛዬ ስል እንግዲህ ድምፅ የሚሰሙታል ይከተሉኛል አለ። እረኛዬ ነው ካለ እየተከተለው ያለ ነው ማለት ነው።
ሲከተለው ለሚፈልገው ፍላጎቱ የሚያሳጣው ነገር እንደሌለ አይ ተናገረ መሰከረ። ሲከተለው ተከትሎት የሄደበት ቦታ የለመለመ መስክ ነው። የለመለመ መስክ የተደላደለ ነገር አይቆረቁርም፣ ደስ ይላል። በውረ በረፍት ዋዘንድም ይመራኛል አለ። ነፍሴን መለሳት ለስሙም በጽድቅ መንገድ መራኛል። እርሱ ህይወት ባለው ነገር፣ እርሱ ጽድቅ ባለው ነገር፣ እርሱ ዘላለም ባለው ነገር ላይ ነፍሴን በዛ ነገር ላይ እንዲያሳርፋት መራኛል። ሐሳቡ ወደ ዘላለም ረፍት ማምጣት ነው። ስለዚህ እግዚአብሔር ወደ ዘላለም ረፍት ሊያመጣኝ ለእኔ እረኛ የሆነ በትክክል ድምፁን ሰምቼ የሚሄድበት እረኛ የሱ ነው አለ። ዳዊት ይህንን ሐሳብ ቀጠለና ቁጥር አራት ላይ ስትመጡ የሆነ ሐሳብ ያመጣል። ምን አለ? በሞት ጥላ መካከል እንኳ ብሄድ አለ። በምን መካከል? በሞት ጥላ መካከል። ስለዚህ በሞት ጥላ መካከል መንገድ አለ ማለት ነው። የሞት ጥላ የተባለ መንገድ አለ ማለት ነው። ሞት የሚያመጣ ነገር አለ ማለት ነው። ዋጋ የሚያስከፍል ነገር አለ ማለት ነው። ምክንያቱም እረኛው ከተኩላዎቹ ጋር ስለሚናጠቅ ስለሚታገል በጎቹን ለመጠበቅ ትግል ላይ ስለሆነ በሞቱ አፋፍ ላይ እንኳን ቢሆን በትግል አፋፍ ላይ ቢሆን እንኳን አለ። አዎ፣ ስለዚህ በምሪት ውስጥ ለስላሳ መንገድ አለ፣ ሸካራ መንገድ አለ። የለመለመ መስክ አለ፣ የሞት ጥላ መካከልም የሚባል ነገር አለ። ይሁን እንጂ ብሄድ እንኳን አንተ ከኔ ጋር ነህ። እርሱ ከኛ ጋር ስለሆነ የሚያስጨንቅንና የሚያስፈራን ነገር የለም። ነገር ግን በመንገዱ ላይ ግን የሞት ጥላ የሚመስል መንገድ አለ። ስለዚህ በእግዚአብሔር ምሪት ውስጥ የሞት ጥላ የሚመስል አለ፣ መልካም የሆነ ነገር አለ። እግዚአብሔር ሲመራን በቃ ጥሩ ነገር ብቻ እንዲያጋጥመን አንጠብቅ። እሱ መንፈሳዊነትን የሚያሳይ አይደለም። ለዚህ ነው በናቹራል ማለት በስጋዊ እውቀት ይሄንን ነገር መረዳት አይቻልም። ይሄ ሰው የእግዚአብሔር ሰው ነው እንዴት መከራ ያጋጥመዋል ብለን ጥያቄ የምንፈጥረው በስጋዊ ሐሳብ ስንሆን። የእግዚአብሔር ሰዎች መከራ ያጋጥማቸው የሚያለው ማን ነው? መከራው ሊመጣ ይችላል፣ ነገር ግን በዛ ውስጥ መንገድ አለው። እግዚአብሔር ክብር ለእግዚአብሔር ይሁን። በዛ ውስጥ ቢያልፉም በአውሎ ነፋስና በወጀብ መካከል እሱ መንገድ አለው። መንገድ ስላለው አንተም ማሳለፍ ይችላል። የኤርትራን ባህር ከፍሎ እንደ ግድግዳ አቁሞልህ ከፈለገ ያሳልፋል፣ አስፈላጊ ከሆነ። ስለዚህ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራ ማለት። ስለዚህ በእግዚአብሔር ምሪት ውስጥ የእግዚአብሔር እረኝነት በዚህ መካከል የሚያልፍም ጭምር። ይሄ ስለሆነ ሰው እግዚአብሔር ይመራኛል ብሎ ሲያስብ አንድን ነገር ብቻ ማሰብ የለበትም። ለምን? እግዚአብሔር በተደላደለ ነገር ብቻ ስለማይመራ። እስኪ ሁለቱን ሐሳቦች ዳዊት በሌላ ስፍራ ላይ ያስቀመጣቸው ነው መዝሙር 50ን እና መዝሙር 50 ሰጥቻቸዋለሁ መሰለኝ። እሱን ያወጣ ሰው ያነብልን በጣም ደስ ይለኛል። መዝሙር 50 ቁጥር 15 በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። ቃልህ ታሰማለህ። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። በምን ቀን ጥራኝ? በመከራ ቀን ጥራኝ። ምንም ችግር የለም መከራም ቢደርስብህ፣ እኔ አለው ካንተ ጋር ነኝ። በመንገዴ ውስጥ አሳልፍሃለሁ። መከራ ቢደርስብህ እንኳን ጥራኝ አድንሃለሁ። አልቀየምህም፣ አልታዘብህም። አይዞህ አይነው። በመልካምነትህ ጊዜ ጥሩ በሆነው ጊዜ አልጠራኸኝም፣ ግን ግድ የለም ምንም ችግር የለም። በመከራም ጊዜ ቢሆን ጥራኝ እግዚአብሔር ይላል። ሰዎች በመከራ ጊዜ ግን ጥሩኝ አይሏቸው ይሏቸዋል አይሉ። ይሄ ብቻ እኮ አይደለም። ለምሳሌ በደስታችሁ ጊዜ ወይ በሰርጋችሁ ጊዜ ወይ ደግሞ የሆነ ወንድማችሁ እህታችሁ ሲመረቅ ወይ ልጆቻችሁ ሲመረቁ ወይ የሆነ ነገር ዝግጅት ሲኖር
አንድን ሰው እዚ መካከል ካሉ ከምትተዋወቁት ውስጥ ያ ሰው ባይጠራ አንተ ተቀየምኩ ለልጅ ግራጁዌሽን ሳጠራኝ ትሉታላችሁ አይደል? ያንስ አንደው ባያስታውሰኝ ነው ልትሉት ይችላል ሆነ። ግን ይሄ ሰው የመከራ ቢያጋጥሙ የሆነ መከራ ቢያጋጥሙ ግን ታዘብኩ መከራህ እንዳልካፈለ ሳትነግረኝ አትሉትም። ደስታውን ብቻ ነው ሼር እንድናደርግ ምንፈልገው ልጅዬ። ቶሎ ብለክ ምን ይዘው ለደስታው ከመከራው ጋር የለም ጋብዘኝም አንለው መከራህ እንድካፈልም አንለው። እግዚአብሔር ግድ የለም በደስታችሁ ጊዜ አልጠራችሁኝም ደስ ባላችሁ ጊዜ ነገራችሁ ተሳክቶላችሁ ሆኖላችሁ ለምስጋና ፊት ያልቀረባችሁ ግድ የለም ጥሩ ግድ የለም በመከራም ቢሆን ጥሩ ይላል። አስሩ ለምጻሞች ከአስሩ አንዱ ተመለሰ ዘጠኙ አልመጡ አልከፋ አንተ ብቻ ነህ አለ። የሰው ነገር መሆኑን ስላሰበ እግዚአብሔር እንደውም ያዝንላቸዋል ክርስቶስ ቀምቶ ስለሚሄዱ ማለት ነው። ብዙዎች ይጮሃሉ ይጠይቁታል ይጨነቃሉ ሲያገኙ ድረስ ካገኙ በኋላ ግን ለምስጋና የማይመለሱ እግዚአብሔር ስሙ የተመሰገነው ከዘላለም ሞት ወደ ዘላለም ህይወት ያሻገረን ጌታ ለምስጋና ምን ያህል ጊዜ ቆምን ይሆን? ዛሬም እኮ ሀዘናችን ችግራችን ያጣንበትን ነገር የጎደለውን ነገር ነው ስንዘረዝርለት ምን ኖረው በምስጋና በሽቀርበና ቃል እግዚአብሔር ይርዳን የምስጋና ሰዎች አድርገን እና እግዚአብሔር በመከራም ሁሉ ምን ይለናል ማለት ነው ይመራናል። እግዚአብሔር ይወላችሁ በመከራ ብቻ አይደለም ደሞ መዝሙረ ዳዊት ደሞ መዝሙር 32 ላይ ደሞ እንዲናገራል እስኪ ያወጣችሁ አንብቡልን መዝሙር 32 ቁጥር 6 ላይ ነው ያልኳችሁ። ስለዚህ ቅዱስ ሁሉ በመቹ ግዜ ወዳንተ ይለምናል ብዙ የጥፋት ውሃ ወደርሱ አይቀርብም። አሜን ካለው ያሰማልን ይበቃል። ስለዚህ ቅዱስ ሁሉ አለ በምን ግዜ ነው ተባለው? በመቹ ግዜ። በመቹ ግዜ ማለት በደስታ ግዜ ሊሆን ይችላል። በመቹ ግዜ ማለት በጎ በሆነ ግዜ በተደላደለ ግዜ ራሱን ለመስጠት ፈቃደኛ በሆነ ግዜ ነገሮች በተስተካከሉለት ግዜ በመቹ ግዜ በደስታውም ጊዜ ሊሆን ይችላል። ስለዚህ በዚህ ጊዜ ይጠራል በምቹ ጊዜ ወደ አንተ ይለምናል ብዙ የጥፋት ውሃ ወደርሱ አይቀርቡም። ስለዚህ እግዚአብሔር በደስታውም ይመራል በሐዘኑም ይመራል በደስታውም ይመራል በሸካራውም ይመራል በእንዲህ አይነት ይመራል። በእንዲህ አይነት ሁኔታ ግን ሲመራን እግዚአብሔር በእንዲህ አይነት ሁኔታ ሲመራን እግዚአብሔር እግዚአብሔር በመሪነቱ የታወቀ ነው ምንም ጥርጥር የለው። እንደሱ አይነት መሪ የለም። ኢሳይያስ 49 አንድ ጊዜ እናውጣ ይሄን አልሰጠዋችሁ። እንደሱ አይነት መሪ ማንም የለም። ጌታችን እግዚአብሔር በጣም ስለሚወደን የጆቹ ፍጥረት መተው ስለማይፈልግ ያሳዘነው እስራኤልን እንኳን ዝም አላለም። ኢሳይያስ 49 ቁጥር 15 ላይ አውጡልኝ። ከቁጥር 14 ጀምረን እናበበው። ጽዮን ግን አለ እግዚአብሔር ትቶኛል ጌታም ረስቶኛል አለች። እንግዲህ በትል ነው እግዚአብሔር ትቶኛል ጌታም ረስቶኛል አለች። በእውኑ ሴት ከማህፀኗ ለተወለደው ልጅ እስከማትራራ ድረስ ህፃኗን ትረሳ ዘንድ ትችላለችን? ልቻል አይቻልም። መቼም የፈለገ ቢሆን የወለደችውን ልጅ ልትረሳ ትችላለች? በየትኛውም እድሜው ላይ ቢጠፋፉ ልጇ ቢጠፋ እንደተወለደ ቢለያት በሆነ ነገር ወይም ብትለየው በሆነ ነገር እንደወለደች ልትጠፋ ትችላለች? እንደወለደች ልትረሳ ትችላለች? አትረሳ የፈለገ ነገር ቢሆን አትረሳ። እንደዛ ከሆነ ደግሞ ምናልባት እንደዚህ አይነት እናት አስኖረው ግን ምናልባት እንደው ብትረሳ እንኳን አለ ምናልባት ብትረሳ እንኳን ትችላለችና አለና አሁን
እርሷ ትረሳ ይሆናል እኔ ግን አድረሳሽም እነሆ እኔ በእጄ መጻፍ ቀርጬሻለሁ ቅጥሎችሽም ሁሉ ግዜ በፊቴ አሉዋል የሚረሳ አይደለም እግዚአብሔር የሚረሳ አምላክ አይደለም ስለዚህ የሚረሳ ካልሆነ የወለደችው ልጇን እንደማትረሳ ብትረሳ እንኳን እኔ አድረሳም እንዳለ እግዚአብሔር ከኛ የሚለይ የሚተወን እንዳልሆነ እናረጋግጣለን። ማንንም ሰው አይረሳም የሚረሳ አምላክ አይደለም። ምናልባት እሷ እንኳን ብትረሳ እኔ በፍጹም ልረሳቸው አልችልም ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። የማይጠፋ የማይጠወልግ ዋስትና ነው። የዘላለም ዋስትና ነው። እግዚአብሔር የሰጠን ዋስትና የዘላለም ዋስትና። ስለዚህ አሁን ለማለት የፈለኩት ወይም ለመጣ የፈለኩበት ጉዳይ ምንድነው? እንደዛ ከሆነ እግዚአብሔር በምን መልኩና እንዴት በሆነ አይነት ሁኔታ ነው ራሱን ለኛ በመግለጥ ፈቃዱና ሐሳቡን መንገዱን ሊመራን የሚችለው? በምን መልኩ እንዴት አድርጎ ነው በሚለው ሐሳብ ውስጥ የመጀመሪያው ነገር ቀድም በመግቢያዬ ላይ የገለጽኩት የመጀመሪያው ነገር መንፈሳዊ ነው። ሰው መንፈሳዊ ካልሆነ የእግዚአብሔር የሆነ ነገር አይገባው። የእግዚአብሔር ምሪት ወይም ፈቃድ ለማወቅ ምሪቱን ለመከተል በኋላው ለመከተል መንፈሳዊነት ዋና ነገር ነው። የእግዚአብሔርን ድምጽ ለመስማት የሚያስችሉ ተመልከቱ፣ የእግዚአብሔር ምሪት፣ የእግዚአብሔርን ድምጽ፣ የእግዚአብሔርን ሐሳብ ለማወቅና ለመረዳት የሚያስችሉ የእግዚአብሔር ቃል ውስጥ የተገለጡ ሐሳቦች አራት ነጥቦች አሉ። እነዚህ አራት ነጥቦች ካሉን ሰው በምንም ነገር የጎደለ አይደለም። በእግዚአብሔር ዓላማ ውስጥ ምሪቱ የጎደለ አይደለም። ይሄ ብቻ አይደለም፣ ይከተሉኛል የተባለው ስለናንተ ምሳሌ ትቶላችሁ ሄዷል የተባለ መከራውን ተቀብሎ የሄደው ጌታችን መድኃኒታችን ኢየሱስ ክርስቶስ የምንከተለው መንገድ አራት ነገሮችን ሰጥቶን ነው የሄደው። እነዚህ አራት ያልኳቸው የወሰንኳቸው በጣም ዋና ዋና ነገሮች ናቸው። እነዚህ ምንድናቸው? የመጀመሪያው የመስቀሉ ሥራ ነው። በመስቀሉ ሥራው ምክንያቱም አንደኛ ጴጥሮስ አሁን ያስ ነው ትምርታችን ላይ ይዘን የመጣ ነው ትምርታችን ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የሆነው ማለት ነው። ስለናንተ መከራን ተቀብሏልና የተባለው ያ የሚያሳየው መንገድ የሚወስደው መንገድ አለ። ስለዚህ የመጀመሪያው የመስቀሉ ሥራ ነው። ሁለተኛው የመንፈስ ቅዱስ ሥራ ነው። ሶስተኛው የእግዚአብሔር ቃል ሥራ ነው። አራተኛው የምናምን የኛ የአማኞች ፈቃድ ነው። እደግመዋለሁ እነዚህን አራቱ ነገሮች በደንብ ያዟቸው። የመስቀሉ ሥራ የመጀመሪያው ነው። ሁለተኛ የመንፈስ ቅዱስ ሥራ ነው። ሶስተኛ የቃሉ ሥራ ነው። አራተኛ የኛ የክርስቲያኖች ፈቃድ ነው። እንደገለጽኩት የመጀመሪያዎቹ ሶስቱ የመስቀሉ ሥራ፣ የመንፈስ ቅዱስ ሥራ፣ የቃሉ ሥራ ስራ ላይ ናቸው፣ የተሰጡ ናቸው። እስካሁን ድረስ ስራ ላይ ናቸው። የመስቀሉን ስራ ተርከን የቆምነው ጉዳይ አይደለም። የመስቀሉ ስራ ሕያው ነው። በሰው ልጆች ውስጥ ሕይወትን የሚዘራ ነገር ነገራችንና አለማመናችንና መክዳታችን ወይም ደግሞ በእግዚአብሔር ፊት በመልካም አለመመላለሳችን የሚገርም ነው። የመስቀሉ ስራ ማለት የመንፈስ ቅዱስ ሥራ፣ የእግዚአብሔር ቃል ሥራ፣ የመስቀሉ ሥራ የሚለያዩ አይደሉም። ሶስቱ በመጠባበቅ በአንድነት የሚሰሩ ናቸው። በመስቀሉ ሥራ ውስጥ የመንፈስ ቅዱስ ሥራና የቃሉ ሥራ አሉ። በመንፈስ ቅዱስ ሥራ ውስጥ የመስቀሉና የቃሉ ሥራ አሉ። በቃሉ ሥራ ውስጥ የመንፈስ ቅዱስና የመንፈስ ቅዱስ ሥራና የመስቀሉ ሥራ አሉ። እነዚህ ነገሮች የሚጎሉ አይደሉም፣ የተሰጡ ናቸው። በክርስቶስ ተፈጸሙ የሄዱ ነገሮች ናቸው። ክርስቶስ በመስቀል ስለኔና ስለናንተ ኃጢአት ሞተ። ይሄ ብቻ አይደለም፣ ክርስቶስ ከሞት ተነስቶ
ሄዶ ማንን ላከልን? መንፈስ ቅዱስን ላከልን። መንፈስ ቅዱስ ደግሞ የእግዚአብሔርን ቃል ወደ እውነት ይመራቸዋል ያለው በእግዚአብሔር ቃል አማካይነት ወደ እውነት እንዲመራን ስራ ላይ ሶስቱ ነገሮች ዋሉ። አራተኛው ግን ጥያቄ ውስጥ ያለ ጉዳይ ነው። አሁን ይሄንን እንድትይዙልኝ ነው የምፈልገው። አራተኛው ነጥብ በትልቁ ጥያቄ ውስጥ ያለ ጉዳይ ነው፣ የአማኙ ፈቃድ። ራስን ለእግዚአብሔር የመስጠት ጉዳይ፣ በየትኛውም ነገር ውስጥ ለእግዚአብሔር ራስን የመስጠት ጉዳይ። አሁን የአማኙ ፈቃድ በላይ በተገለጡት በሶስቱ ነጥቦች ውስጥ የሚሰጠውን ፈቃድ የሚያሳየውን ፈቃድ እንድናይ ይፈልጋል። ይጠይቀዋል፣ የግድ ይጠይቀዋል የእግዚአብሔር ቃል። ስለዚህ ሰው በእነዚህ ነገሮች ውስጥ ካላለፈ ለእግዚአብሔር ለመሆን ይቸገራል፣ የእግዚአብሔርም አይሆንም። እነዛ ሶስቱ ነገሮች ውስጥ ካላለፈ ያሱ በጣም ጥሩ ምንድን ነው? ይሄ እንግዲህ የመጀመሪያው ነገር የመስቀሉ ስራ ነው። ይሄን የመስቀሉ ስራ ነው ዛሬ የምናጠና። ይሄንን አይተን ይበቃናል፣ ምክንያቱም ሰፋ ስለሚል አይ ቲንክ መስቀሉ ስራ ራሱ ምናልባት ላይበቃን ይችላል። ከበቃን እንሰየው፣ ካልበለዚያም ጊዜ ነው የሰጠ እግዚአብሔር ነው፣ እንቀጥለዋለን። የመስቀሉ ስራ ውስጥ የመስቀሉ ስራ ምንድን ነው ያለን እንደሆነ የመስቀሉ ስራ አዳማዊ ባህሪን መግደል። የመስቀሉ ምንነት አዳማዊ ባህሪ የሆኑ ማንኛውንም ነገሮችን እንዲገል የሚያደርግ የሚገል ነው፣ የማጥፋት ስራ የያዘ ነው። ስለ መስቀሉ ስናነሳ የመጀመሪያው አሮጌው ሰው አሮጌው ማንነት የተወገደበት ነው። ስለዚህ መስቀሉ ስናነሳ አሮጌው ሰው በምንም ተአምር ሊታየን አይችልም። ከአሮጌው ሰው ጋር ግን የመስቀሉ ስራ ስናነሳ አሮጌው ሰው ትዝ ይለናል። ለምን? አሮጌው ሰው የተወገደበት ስለሆነ። ኦኬ፣ እንደዛ ከሆነ አሮጌው ሰው የተወገደበት ከሆነ የመስቀሉ ስራ ሕያው የሚያደርገው ነገር ምንድን ነው ያለን እንደሆነ የመስቀሉ ስራ በምጥ የወለደው ደግሞ አዲሱ ሰው አለ። አሮጌነትን ከገደለ በኋላ አዲስ የሆነውን ነገር በመንፈስ ቅዱስ ስራ አዲስ ሰው ልጅ ቦርን አጌን ሆኖ እንደገና እንደ አዲስ ሆኖ የተገኘ በመንፈስ ቅዱስ ስራ የእግዚአብሔር ልጆች እንድንሆን የሆንበት አባ አባት ብለን እንድንጠራ የሆንበት አሰራር። ይሄ የልጅነት መንፈስ ደግሞ ጸንቶ የሚቆየው በእግዚአብሔር ቃል አማካኝነት ነው። እነዚህ ሶስቱ አሉ እስካሁን እየሰሩ ናቸው። ስለዚህ ይሄ አዲሱ ሰው አሮጌው ማንነት ማጥፋትና መግደል ስላለበት መስቀሉ ጋር አብሮ መኖር ያስፈልጋል። በመስቀሉ ላይ አብሮ የሚኖረው መንፈስ ቅዱስ ከኛ ጋር ነው ወገኖች፣ ቃሉም በህይወታችን አሁን ድረስ የሚሰራ ነው። ጅማትና አጥንትን እስኪለያይ ድረስ የሚያደርግ ነገር ነው። መስቀሉ ምንድን ነው? ምንድን ነው መስቀሉ ታዲያ? አሁን መስቀሉ ምንድን ነው? ኦኬ፣ ክርስቶስ በመስቀል ሞቷል አለን። አሁን ግን ምንድን ነው ለእኛ የሚገልጠው? ለእኛ የተረፈው ነገር ምንድን ነው? አንደኛ ጴጥሮስ የተነሳንበትን ስል አትርሱት፣ መከራን ተቀብሏል ስለኛ አለ። የተተወልን ነገር እንድንከተለው የሆነበት ጉዳይ ማለት ነው። ስለዚህ መስቀሉ ምንድን ነው? በመጽሐፍ ቅዱሳችን ውስጥ ከሀምስ እስከ ሰላሳ በሆኑ ቦታዎች ላይ ስለ መስቀሉ ተነግሯል። ዛሬ እነዚህ ሁለቱን እናያቸዋለን። በማቴዎስ ወንጌል ቀድም የሰጠኋችሁ ማቴዎስ ወንጌል ምዕራፍ 10 እና ሉቃስ ወንጌል ምዕራፍ 14ን ታወጡልኛላችሁ። እነሱን እናያለን። ማቴዎስ ወንጌል ምዕራፍ 10 ቁጥር 37 እና 38 ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉንም የማይይዝ በኋላ የማይከተለኝ ለኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል። እሺ፣ ቃልዎት ያሰማል። ምንድነው ያላችሁ የተጻፈው እዚህ ጋር? ከኔ ይልቅ አባትና እናቱን የሚወድ
ለኔ ሊሆን አይገባው የመጀመሪያው ነገር ተመልከቱ የመጀመሪያው ነገር ከኔ ልክ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባው አንደኛ ሁለተኛ ከኔ ልክም ወንድ ልጅን ወይም ሴት ልጅን የሚወድ ለኔ ሊሆን አይገባው ይሄንን ያስብልኝና ሉቃስ ወንጌል ላይ አንድ ጊዜ ነው ሉቃስ ወንጌል ምዕራፍ 14 ቁጥር 26 ማንም ወደኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ህይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም ቃልዎት ያሰማልን ይሁንላችሁ በማቴዎስ ወንጌልና በሉቃስ ወንጌል ላይ የተጨመረው አሁን ሉቃስ የጨመረው ነገር አለ ምንድነው ሉቃስ የጨመረው ነገር የራሱንም ህይወት ቢሆን እንኳን ልጆቹን ወንድሞቹን አለና እህቶቹን አለና የራሱን ህይወት እንኳን ሳይቀር ባይጠላ ነው ማለት አሁን የመስቀሉን ባህሪ ተመልከቱ መስቀሉን ተሸክሞ የሚከተለኝ አሁን በኋላ ይሉ ነው ጉዳዩ በኋላው ስንሄድ መንገዱ ሸካራም ነው ለስላሳም ነው ስለዚህ የመስቀሉ ጉዳይ በጣም የሸካራ ጉዳይ ነው የሚመስለን በስጋዊ እውቀት ካየ ነው በስጋዊ ሐሳብ ካየ ነው በስጋዊ አረዳድ ካየ ነው ሸካራ መንገድ ነው የሚያዛልቅ አይደለም ስለዚህ መንፈሳዊነት ግድ ነው ይሄ ወደ ሚገባው ክብር የሚያመጣ ስለሆነ ማለት ነው ከኔ ይልቅ ያለ አባትና እናታችሁን አትውደዱ አይደለም እያለ ያለው ልጆቻችሁን አትውደዱ አይደለም እያለ ያለው ወንድሞቻችሁን አትውደዱ እህቶቻችሁን አትውደዱ አይደለም እያለ ያለው ራሳችሁን ጥሉ እያለ አይደለም ያለው ከኔ ይልቅ ይሰመርበት ይሄ ነው መስቀል ማለት ነው መስቀል ማለት ምን ማለት ነው ካላችሁ ይሄ ነው ከኔ ልቅ አባትና እናቱን የሚወድ ወንድሞችና እህቶችን የሚወድ ከልጆቹ ልቅ ልጆቹን የሚወድ ራሱን የሚወድ ለኔ ሊሆን አይገባውም ያለው ይቆረቁራል ይሄ ጉዳይ አሁን የሰው ልጅ መውጣት ያቃተው ከዚህ ጉዳይ ነው እኔም እናንተ መውጣት ያቃተን ከዚህ ጉዳይ ሊያወጣ የሚችል ግን ኃይል አለ እግዚአብሔር ስሙ የተመሰገነ በክርስቶስ ሁሉን ይችላል ስለተባለ ስለዚህ መስቀላችንን ልናስተውለው ይሄ መስቀል በመካከላችን ያለው ጉዳይ ነው ከርሱ ይልቅ ማንኛውም የምንወደው ነገር ፈተና የሆነብን ነገር እግዚአብሔር ምንድነው ያለን ያለው ብቻዬን መወደድ የሚገባኝ ነኝ ቀድሚያ የሚሰጠው ለኔ ነው ያለ ያለው ክብር ለእግዚአብሔር ይሁን በእጆቹ የሰራል ያበጃጀን ካለመኖር ወደ መኖር ያመጣል እኔ እንደዚህ አድርጌ ክብሬን ለማንም አልሰጠም ነው የሚለው ስለዚህ ምንድነው ያለ ያለው ፍቅር ባህሪው አንድን ነገር የራሱ ማድረግ ይፈልጋል ያንን ነገር ያ ፍቅር ከተሻመው የሆነ ነገር ከተሻመው ይቀናል እግዚአብሔር የፈጠረው ሰው ለሌላ ሲሆን ይቀናል ፍቅር አንድ ነገር ማስቀደም ማስበለጥ ማለት ነው ፍቅር አፈቀረ ሲባል አንድ ነገር የሆነ ስፍራ ሰጠው የበላይ አደረገው የመጀመሪያው አደረገው ስለዚህ ያ የምትታፈቁት ነገር ከፍ ታረጉና ሌላውን ታሳንሳላችሁ ስለዚህ ማስቀደም ያስቀደማችሁት ነገር የምትታስበልጡት ነገር ካስበለጣችሁት ሌላውን ነገር ታሳንሳላችሁ ማለት ነው ስለዚህ እናትና አባት መውደድ ተገቢ ሲሆን ከእግዚአብሔር ካስበለጥን ግን ስህተት ነው
ስለዚህ መስቀል ማለት በእግዚአብሔር ፍቅር የሚገዳደሩ ነገሮች የመከላከያ መሳሪያ ነው። የምንከላከልበት መሳሪያ መስቀል ተብሎ ይጠራል። የእግዚአብሔርን ፍቅር ማንኛውም ነገሮች የሚገዳደሩትን እኛ ምን ፈልጋቸው ምን ወዳቸው ምን አስቀድማቸው ነገሮች ሁሉ አንድ ሰው ምን ሲናገር ሰማሁኝ፣ ይሄ መስቀል መደመር አይደል? የመደመር ምልክት አይደል ያለው? በመሰረቱ ሁለት በሁለት ሐሳብ ያስቀምጡታል። የመጀመሪያው መደመር ያው ቨርቲካልና ሆሪዞንታል ሆነው ነገር ከሰዎች ጋር አግድም ያለው ከሰዎች ጋር በግራም በቀኝም ከሰዎች ጋር በፍቅር የምንጋመድበት ነው። ወደ ላይ ያለው ከላይ በሰማይ ካለው አባታችን ነው። ወደ ታች ያለው ደግሞ በክርስቶስ ትምህርት መሰረት ላይ የምንታነጽበት ነው። ስለዚህ በሁሉም አጣጫ ጥሩ ማስተማሪያ ነው ብለው ያስቀምጣሉ። አንዳንዶች ደግሞ ምን ይናገራሉ? ይሄ የመጀመሪያው እንደ አይ ያለው የመጀመሪያው ምን ብለው ያስቀምጡታል? አይ ብለው ያስቀምጡትና ይሄ ክሮስ የሚያደርገውን ደግሞ እንደ አጌንስት ይሉታል ማለት ነው። ስለዚህ አጌንስት አይ አጌንስት ሚ ለማለት የሚጠቀሙበት ነው ፈረንጆቹ ማለት ነው። እኔ የሚለውን ነገር ከማስቀደም ካንስል ማድረግበት አጌንስት መሆንበት ነገር ነው ብለው ፈረንጆቹ ያስቀምጡታል በዛ መልኩ። እና ምንድን ነው ራሱን አያስቀድምም። የእግዚአብሔር የሆነ ነገር እግዚአብሔር የራሱን የሆነ ነገር የራሱ እንዲሆን ነው። እግዚአብሔር ፍቅር ስለሆነ እግዚአብሔር በዚህ ነገር ላይ ከማንም ጋር አይደራደርም። ለምን? ፍቅር ስለሆነ። ፍቅር ስለሆነ ራሱን አሳልፎ ሰጥቷል። ስለዚህ ከየትኛውም ነገር ጋር ልናወዳደረው አንችልም። ትዝላችሁ እንደሆነ በብሉይ ኪዳን እግዚአብሔር ሰዎችን ከሚመራበት አንዱ ብለን ኦሪምና ቱሚም ተናግረን ነበር። በዘጸአት ላይ ኦሪምና ቱሚም የእርሱ ይሁን ይላል ሙሴ። የማን? ለካህናቱ። የእርሱ ይሁኑ ይላል። ለምንድን ነው? ሌዋውያንና ሌዊን ያደረገው ነገር ማለት ነው። ሌዋውያን ኦሪምና ቱሚም የእርሱ ይሁን ብሎ ሲናገር ለምንድን ነው የተናገረው የሚለውን ነገር አትውሰድበት፣ ከሱ የእሱ ይሁን አትውሰድበት ሲለው ሙሴ ምን ሊናገር ነው የፈለገው ብለን ስናይ ፈቃድህን መግለጥህን ብርሃንህና እውነትህን ከእርሱ አትውሰድ ይሏል። ለምንድን ነው አትውሰድ ያለው እንደሆነ ፈቃድህን ለማገልገል እናትና አባቱን ትቶዋል። ቤተሰቦቹን ትቶ በመቅደስ አንተን ሊያገለግልህ ተለይቶልሃል። ስለዚህ አንተን ሊያከብር በየትኛውም ነገር ውስጥ አንተን አስቀድሞ መጥተዋልና ኦሪምና ቱሚምን ከእርሱ አትውሰድበት። ፈቃድህና እውነትህን ብርሃንህን አብራለት፣ ከእርሱ አትውሰድበት። ተለይቶ መጥተዋልና አንተን ብሎ መጥተዋልና ከአንተ ሌትም ሊወጣ አይወድምና አትውሰድበት ሲል ተናገር። ለእርሱ አንድን ተመልከቱ፣ አንድን ነገር መተው ወይም ደግሞ በአንድ ነገር ላይ መጨከን ከሁሉ አብልጠን እርሱን እንድንወድ ያደርገናል። ስለዚህ ስለ እርሱ እንዳንወድ ሌሎችን ከእርሱ ይበልጥ እንዳንወድ እንድንጨክን የሚያደርግበት መስቀል መንገድ መስቀል ይባላል። ስለዚህ መስቀል ሁል ጊዜ ከኛ ጋር ያለ ጉዳይ ነው ወገኖች። ለሌሎች የምንሰጠው ፍቅር ከእርሱ ባነሰ ነው። ለሌሎች ፍቅር ሊኖረን ይገባል፣ ነገር ግን ከእርሱ ባነሰ ነው። ለምንድን ነው ዮሐንስ የምታየውን ወንድምህን ያልወደድከው የማታየውን እግዚአብሔርን አትወድም ያለው? ምክንያቱም በእግዚአብሔር ውስጥ ያ ሰው በእግዚአብሔር ውስጥ ስላለ ማለት ነው። በእግዚአብሔር ውስጥ ያ ሰው አለ። የእጆቹ ፍጥረት፣ የመዳኑ፣ የሐሳቡ መፈጸሚያ ይሄ ሁሉ ነገሮች ናቸው። ስለዚህ ያ ወንድሜን አልወደድኩትም ማለት ሰሪውን
እየወደድኩት አይደለም ማለት ነው። ሰሩን ግን ስወደው ሌሎችን እንደወደው ያደርገኛል። ስለዚህ የመጀመሪያው ነገር የፍቅርን ጽናት የሚያቆመው ሰሪውን ስወደው ሰሪውን ስወደው ከወደድኩት የሰራው ነገር ምንም ቢሆን እቀበለዋለሁ። ለምን? እሱን ከመውደድ የተነሳ መንፈሳዊነት የበላይ የሚያደርጉ ሰዎች ከእግዚአብሔር ጋር ለመኖር የሚቆርጡበት መንገድ ነው መስቀል ማለት። እግዚአብሔር ፊት በተደላደለ ነገር እንድንቆም የሚያደርግ ማለት። ስለዚህ ይሄ ማለት ደግሞ አንድ ጊዜ ተደርጎ የሚቆም ነገር አይደለም። በየዕለቱ የእግዚአብሔርን ፈቃድ ማስቀደም በየዕለቱ መስቀል ይባላል። የሆነ ጉዳይ ላይ ዲል አድርጋችሁ በቃ ይሄ እግዚአብሔር የሚወደው አይደለም ብላችሁ የእግዚአብሔርን ነገር አስቀድማችሁ ትሄዱ፣ ከሰዓት በኋላ ደግሞ ትንሽ ቆይቶ የሆነ ነገር ደግሞ ይገጥማችኋል። በዛም ነገር ላይ ዲል ታደርጋላችሁ። እነዚህ ነገሮች ሁሉ እግዚአብሔር ደስ የማይሰኝበት ነገር ሁሉ የምናልፍበት ያ መስቀላችን ነው ወገኖች። ስለዚህ የሚገጥመን ፈተና ምንም ሆን ምን የእግዚአብሔር ፍቃድ እንዳይፈጸም የሚታገለን ነገር መስቀል ነው። አሁን መስቀል አንዳንድ ሰዎች መራ መጠባት ነው፣ ስለ ስሙ መሰደ ነው፣ እንደዛ ብለው ብቻ ነው የሚያስቀምጡት። ያ ብቻ አይደለም፣ ዲል የምናደርጋቸው በየቀኑ መከራ እኮ ላይደርስባችሁ ይችላል እኮ። የክርስቶስን ስም ጠርታችሁ ሰብካችሁ አስተምራችሁ እኮ መከራችሁ ላይደርስባችሁ ይችላል። ቢደርስባችሁም ደግሞ ክብር ነው ለእናንተ። ግን ያም ብቻ አይደለም መስቀል እያለ ያለ መራብና መጠማት ስለ ስሙ ከሆነ መስቀል ነው እንጂ ዝም ብሎ መራብና መጠማት መስቀል ሊሆን አይችልም። መራብና መጠማትማ መስቀል ቢሆን ኖሮ ኢትዮጵያ የት ደርሳ ነበር እስካሁን ድረስ? ህዝባችን ምን ሆናችኋል? የእግዚአብሔር ቃል በውስጣቸው በመራብና በመጠማት ለሌሎች በሚያስተላልፉበት ነገራቸውን ሁሉ ትተው ስለ ምግብና ስለ ውሃ ሳያስቡ በዱር በገደሉ በሸለቆ በሰማዕትነት ያለፉ ራሳቸውን ለእግዚአብሔር የሰጡ የተለዩ ከዚህ ዓለም የተለዩ ራሳቸውን ለእግዚአብሔር የለዩ በሚመጣባቸው መከራ ይሄ መከራቸው መስቀል ነው። እግዚአብሔር እነዚህን ሁሉ ያሳልፋል። ስለዚህ መንፈሳዊ ሰው የእግዚአብሔርን ነገር እንቅፋት ለሚሆንበት ነገር እድል ፈንታ አይሰጥም። መንፈሳዊ ስንሆን እንደዛ ነው የምንሆነው። አንድ ቃል ተናግሬ ይቅርታ ሰዓታችን ሄዷል። አንድ ቃል ተናግሬ ግን ልጨርስ ፈልጋለሁ። ጌታችን እንደሚሞት ሲነግራቸው ትዝ ይላቸዋል። ዮሐንስ ወንጌል ምዕራፍ 16 ላይ ማቴዎስ ወንጌል ምዕራፍ 16 አንድ ጊዜ እሱን እናውጣ ቶሎ ቶሎ ብለን እንትን እንላለን። ምክንያቱም ይህንን አንዴ ፈጽሜው እንትን ብንለው ጥሩ ነው። ጥያቄ አለኝ ልሰጣቸው የምፈልገው የማቴዎስ ወንጌል ምዕራፍ 16 ላይ ጌታችን እንደሚሞት ሲነግራቸው እንደሚሞት ነገራቸው ታልፎ እንደሚሰጥ ነገራቸው ሲነግራቸው ጴጥሮስ ምን አለ? ውይ ጌታ ሆይ ይሄማ እንደዚህ አይነት ነገርማ አይሆንብህ አለ። ሲለው ምንድን ነው ያለው? ሂድ አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብም ነው ያለው። አሁን ተመልከቱ፣ ጴጥሮስ ሰይጣን ነው እንዴ? አይደለም፣ ጴጥሮስ ሰይጣን አይደለም። በጴጥሮስ ውስጥ ግን የሆነ ሐሳብ አለ። እንደሚሞት ሲነግራቸው ይሄ መንፈሳዊ የእግዚአብሔር አሰራር ነው፣ ይሄ የእግዚአብሔር መንገድ ነው፣ እግዚአብሔር ህዝቡን የሚያመጣበት መንገድ ነው፣ የሚዋጅበት መንገድ ነው፣ ከሰይጣን እስር የሚያወጣበት መንገድ ነው። ይሄንን መንገድ ጴጥሮስ አይሆንብህ አለው። ጴጥሮስ ተሳስቷል እንዴ? አልተሳሳተም እኮ ጴጥሮስ። ስለሚወደው አይሆንብህ አለው። ነገር ግን ጴጥሮስ እየተናገረ ያለው ናቹራል አፌክሽን በተፈጥሮ በዚህ በስጋዊ እውቀትና ፍቅር የተናገረው ነገር ነው። ልክ ለወገኖቻችን አይሆንባችሁ እንደምንላቸው እንደምንወዳቸው ይሄማ መከራ ሊደርስብህ አይገባም እንደምንላቸው ጴጥሮስ በትክክለኛ ነገር ነው። ግን የሄደበት መንገድ ትክክለኛ መስሎ ቢታይም የሄደበት መንገድ ሰውኛ ነው። የሰው ነው፣ ይሄ የሰው ነው። ይሄ የሰው ፍቅር ይባላል። እንግዲህ የሰው ፍቅር ይሄን ነው የሚመስለው። ስፒሪቹዋል አፌክሽን ግን መንፈሳዊ ፍቅር ላይ መንፈሳዊ ሐሳብ ላይ ግን ስንመጣ ይሄ አይደለም። ክርስቶስ ሂድ አንተ ሰይጣን አለ። ምክንያቱም በውስጡ ያለው
ጴጥሮስ እየተናገረ ያለው በሰውኛ በሰው ሰውኛ እንደሆነ ስላወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መንፈሳዊነት እንዲመጣ ይሄንን ነገር የሚያውቀውና የሚረዳው መንፈሳዊ ሲሆን ስለሆነ ለዚህ ትግስትን አሳይቷል። ሂድ አንተ ሰይጣና የሰውን እንጂ እግዚአብሔርን አታስብማ። ይሄንን ቃል አንድ ጊዜ ብናነበው ከዛ በኋላ የሆነ ጉዳይ ኢሚዲየትሊ ይሄንን ለጴጥሮስ ከነገረው በኋላ የመጣውን ቃል አሁን እዚህ ጋር እናነባዋለን። ይሄንን እንድታዩ ነው የምፈልገው። በዚህ ላይ እንላያለን። የማቴዎስ ወንጌል ምዕራፍ 16 አወጣችሁልኝ። ማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ከ21 ጀምረን እናነባዋለን። ካን እንደዚህ ይላል። እሺ የሚያነብሷል ቶሎ። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብ ጌታ ሆይ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ይሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋው ሁሉ ያገኛታል። ቃለ ሕይወት ያሰማልን። እናንተ አንብባችሁ ጨርሱት። በጣም የሚገርማችሁ ነው። ይህንን ኢሚዲየት ይሄ ጉዳይ ይሄ ፕሮሰስ ካለፈ በኋላ የሰውን እንጂ እግዚአብሔርን አታስብም አለ። የሰው ፍቅር ነው ያሳየው። እግዚአብሔር ደግሞ የሚፈልገው የእግዚአብሔር የሆነውን ነገር መረዳት የሚቻለው በመንፈሳዊነት ስለሆነ ያንን ነገር አጉልቶ ሊያሳየው ፈለገ። ስለዚህ ይሄ ጉዳይ አይደለም አሁን እኔን ልትከተሉ የሚያስችላችሁ መንገድ ይሄ ጉዳይ አይደለም አለ። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔም መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ይሸከም፣ ተሸክሞ ይከተል። ራሱን መካድ አለበት። ለምን? የሰው ሰውዬ የሆነው የራሱ አሰራር፣ የራሱ መንገድ፣ የራሱ የሆነው ነገር የእግዚአብሔርን ክብር ሊያሳየው አይችልም። ስለዚህ መጣል አለበት በእግዚአብሔር ፊት ነው። አሁን ጴጥሮስ ገና መንፈስ ቅዱስ አልወረደም፣ በዛ ነገር ውስጥ ገና አልተነካም። ነገር ግን ጴጥሮስ በምን አይነት መንገድ እንደሚያርፍ ያቅ ነበር እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ማንም መስቀሉን ተሸክሞ ራሱን ባይክድ መስቀሉን ተሸክሞ ባይከተለኝ እኔ ሊሆን አይችልም እያለ ያለ ይሄንን እንዳለ ነው ቀጥታ ወደዚህ ወደ መስቀሉ ጉዳይ የመጣው። ለምን? የእግዚአብሔር የሆነውን ነገር እንድንረዳና እንድናውቅ የሚያደርግ ስለሆነ ይሄ የእግዚአብሔር መንገድና አሰራር ስለሆነ እግዚአብሔር በዚህ መንገድ በጽናት በዓላማ በእምነት እንድንጓዝ ያድርገን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ትምህርታችንን እዚህ ላይ እናበቃና ጥያቄ ግን አንዴ ቶሎ ሰጥቻችሁ እንድንላይ ፈልጋለሁ። እንጸልያለን። ጥያቄ ምን መሰላችሁ? ጥያቄ የእግዚአብሔር ቃል እግዚአብሔር ፍቅር ነው ይላል። ተሳሳትኩኝ? እግዚአብሔር ፍቅር እንደሆነ ሁላችንም እናውቃለን አይደለም እንዴ? እግዚአብሔር ፍቅር እንደሆነ የምናውቅ ከሆነ ስለ ፍቅር የተነገረበት ቦታ ላይ ታስታውሳላችሁ? አንደኛ ቆሮንቶስ ላይ እስኪ የሚያስታውሰው ማለት ነው። ስለ ፍቅር የተነገረበት ቦታ ላይ አቤት፣ አንደኛ ቆሮንቶስ 13 ጎሽ ጌታ እግዚአብሔር ይባርክሽ። እሺ 13 ላይ ስለ ፍቅር የተነገረ አንድ ትልቅ ሐሳብ አለ። ቀድም አሁን በተማርነው ትምህርታችን ውስጥ አሁን እግዚአብሔር ምንድነው አለ? ፍቅር ነው አይደለም እንዴ? ይሄ የታወቀ ነው። ዮሐንስ በመልእክቱ ላይ የገለጠው ነገር ነው። ምንም ጥርጥር የሌለው ነገር ነው። አንደኛ ቆሮንቶስ ምዕራፍ 13 ግን ስታነቡት እንዲህ ስለ ፍቅር አሁን ከተነጋገርነው ጋር እንዲህ የሚናገረው ነገር አለ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አይቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይዳኝ አይልም፣ አያበሳጭም፣ ክፉ ነገርን አያሳስብም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ ሁሉን ይጸናል። ፍቅር ለዘውትር አያውቅም፣ ትንቢትም ቢሆን ይሻራል እያለ ይሄዳል። አሁን በዚህ ውስጥ ተመልከቱ፣ ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር
አቀናናም እሚላል which is ፍቅር አይቀናም ፍቅር አቀናናም ፍቅር አቀናናም አይደለም እንዴ ስለዚህ በሌላ አነጋገር ማቀናናት ብቻ አይደለም በራሱ ራሱ ደግሞ ፍቅር ምን አይለም ነው አይቀናም ብሎ ነው ያስቀመጠው ሐዋርያው ጳውሎስ ማለት ነው አሁን እንደዚህ ከሆነ እንደዚህ ከሆነ ማቀናና ከሆነ ፍቅር እግዚአብሔር ምንድነው አለ ፍቅር ነው ዘጻፍ ማያስ ተሩ እኔ ቀናተኛ አምላክ ነኝ ይላል እኔ ቀናተኛ አምላክ ነኝ ቀናተኛ አምላክ ነኝ የሚለው ፍቅር የተባለው እግዚአብሔር ስለዚህ እዚህ ቦታ ላይ ቀናተኛ ነኝ ይላል እዚህ ጋር ደግሞ አቀናናም ይላል ምን ማለቱ ነው ይሄንን ለይተን እንድናቆስ ስለምፈልግ ይሄን መለየት የሚያስፈልገን ጉዳይ የፍቅር ዴፊኒሽኑ ገብቶን እንድንጓዝ ሞር እግዚአብሔር እንድንከተለው ስለሚያረጋግጥ ማለት ነው ስለዚህ ፍቅር አቀናናም በሚለውና ፍቅር እግዚአብሔር አይቀናም ቀናተኛ አምላክ ነኝ ማለቱ ከምን አንጻር ነው የተጻፉ ሐሳቦች ናቸው እነዚህን ሐሳቦች ዲስከስ እንድናረጋቸው እንፈልጋለን አበሰግናለሁ ለዛሬ በቃናል እንተና ጥያቄ እንትኑ ላይ መስቀል የሚለው ላይ አሁን አንዳንድ ሰው ለምሳሌ ነው ለምሳሌ ትዳር ያው እግዚአብሔር ይሰጠን እግዚአብሔር ስጦታ ነው ለምሳሌ የባሌን ጸባይ መሸከም መስቀል ነው ወይንም የሚስቴን ጸባይ መሸከም መስቀል ነው ሲሉን ሰማለን እንዴት ነው ይሄ ከዛሬው ካልነው ጋር ይሄዳል ከእግዚአብሔር አንጻር ከሆነ ይሄ እንደምትሰላችሁ ቀደም ያልኩት ነው የሰውኛ መንገድ አለ መንፈሳዊ መንገድ አለ የሰውኛ መንገድ ሙሉ የተከለከለ አይደለም አሁን ለምሳሌ ቀደም እንዳልኳችሁ ነው ጴጥሮስ አይሆነብሽም የእግዚአብሔር ቃል ክርስቶስ የሄደበት መንገድ ሳይገባው ቀርቶ እንጂ መመለስ የሚገባው ነገር ነው ማናችንም የምንመለሰው ጉዳይ ነው ነገር ግን ክርስቶስ የመጣበት ሐሳብ እናኛ የሄድንበት ሐሳብ ትክክለኛ አይነት መንገድ ስላልሆነ ነው የተጋጨው እዛ ቦታ ላይ ማለት ነው ነገር ግን ልክ እንደዛው ደግሞ እናትና አባትን መውደድ የተፈቀደ ነው መውደድ የታዘዘ ነው ግን በላይ አድርጎ ከእግዚአብሔር ማስቀመጥ ደግሞ የተለየ ነው ይሄ እነዚህን ሐሳቦች ስናቸው መንፈሳዊነትን የሚያስከፍሉ ነገሮች ናቸው ነው ስለዚህ በትዳር ውስጥ የሚደረጉ ነገሮች ትዳር የማን ስጦታ ነው የእግዚአብሔር ስጦታ ነው በእግዚአብሔር ስጦታ ውስጥ ትዳርን መሸካከም ትልቅ ነገር ነው ይሄ የራስ የሆነ ማለት ይሄ የሰውኛ መስቀል ነው ነገር ግን ይሄን መስቀል የሚቃወመው አይደለም እግዚአብሔር ምክንያቱም ትዳርን ለመጠበቅ የሚደረገው ጥረት ማለት ነው ያን እነሱ ሸክማቸው ሊሆን ይችላል ሞር ግን መንፈሳዊ ሊያረጋው የሚችለው ግን በባልና በሚስት በትዳር ውስጥ በሚከናወኑ ነገሮች ውስጥ አንደኛው መንፈሳዊ ይሆንና እርሱ ወደ መጣበት ነገር እንድትመጣ ሊያረግ ቢፈልግ ወይም ልታመጣ ብትፈልግ በእነዚህ ነገሮች ውስጥ የሚታገሉት ትግል መስቀል አንድ ሁለተኛ አንድ ምንድነው እዛ የባለትዳሮች ለምሳሌ ባለትዳሮች ሁለት ባለትዳሮች ሆኑና የተጋቡ ያው ሐዋርያ ጳውሎስ እንደሚናገረው ማለት ነው ባለትዳሮች ሆኑና በሆነ አጋጣሚ ከሁለት አንዳቸው ቢክዱ በመጀመሪያ በአንድ ነገር ተስማምተው ተጋብተው ነገር ግን ከሁለት አንዳቸው በኋላ ቢክዱ ይለያዩ አይደለም የሚለው ምናልባት አስተምሮ ቢመልሳት ማን ያውቃል አስተምሮ ሊመልሳት ይችላል ስለዚህ እንዲለያዩ አልፈቅድም ነው የሚለው which is ምንድነው ሊከፍል የሚገባው ዋጋ አለ ማለት ነው ያ መስቀሉ እነዚህ ነገሮች መንፈሳዊ መስቀሎች ናቸው እንድናተኩር የሚያደርጉ የእግዚአብሔር የሆነውን ነገር እንድንረዳ የሚያሳልፉ መንገዶችን ነው እየተነጋገርን ያለን እንጂ ወደ ማህበረሰቡና ወደ ፍጥረታዊው ነገር ወይም ደግሞ ወደ ምንኖርበት ነገር ከመጣችሁ ደግሞ የራሱ የሆነ ደግሞ የዛ መንገድ ደምና ትምርት አለ እና የምንከፍላቸው መስቀል ለምሳሌ የምንከፍለው መስቀል ትዳርን በራሱ መጠበቅ በራሱ መስቀል ክራቱ ትዳር የማስጦታ ስለሆነ የእግዚአብሔር ስጦታ ስለሆነ ማለት ራሱ መስቀል ነገር ግን እግዚአብሔር ሞር ነገሮችን በነገሮች ላይ ትኩረት የሚሰጠው እሱን የሚያስክዱ ነገሮች
ወይም ደግሞ ከርሱ መንገድ የሚያስወጡ ነገሮች ላይ ነው ትኩረት የሚያደርገው። ስለዚህ በዛ ውስጥ ስናይ ትዳር ራሱ አንዱ የማሰ ስጦታ ነው፣ የእግዚአብሔር ስጦታ ነው። ስለዚህ ምን ከፍለው ዋጋ አለ ያ መስቀሉ ሊሆን ይችላል። ስለዚህ መስቀሉ ነው ብለን ሞር ለዛ ነው እንደውም ምናደነው ወደዛ ነው ምናደነው። ሰው በጣም የታደለ እግዚአብሔር ሲሰጠው እኮ ነው የሚስቱን ጸባይ ይችላል ለፍታይ ሳይል ተሸክሞ የሚኖረው። ከዛ ይልቅ ሊያስተካክላት ቀንን የሚጠብቅ ጊዜን የሚጠብቅ በጸሎት የሚተጋ እሷም እንደዛው የምትከፍል እንድታስተካክለው መፋታትን እጠላለሁ ስለሚል ከመፋታት በፊት ያሉትን ጉድጓዶች ወይም ቀዳዳዎች ለመድፈን መስጠት ራሱ በራሱ የመስቀል መንገድ። ስለዚህ ሞር የመስቀሉ አንዱ መሆኑን በዚህ እናስቀምጣለን። ምክንያቱም ተደራራ አንጻር ማለት ነው። ነገር ግን አሁን ይከተለኝ የሚለው ነገር ግን ከዚህ ጋር ይለያያል። ይከተለኝ የሚለው ሐሳብ የተለየ ነው፣ ምክንያቱም የተከፈለበት ነገር ስላለ ማለት ነው።